EthioInfo Media የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰቡን እናመሰግናለን። ሰላም ጤና ይስጥልን የEthioInfo Media ተከታታዮች እንደምን አላችሁ? በትላንትናው ዕለት ህወሓት ባደረገው ያስቸኳይ ስብሰባ አንድ በእሳት ላይ ነዳጅ ማርከፍከፍ አይነት ይዘት ያለው መግለጫ አውጥቷል። በዚህም መግለጫ ለባለ ስልጣናቱ ግድያ አዴፓ ራሱን ተጠያቂ እንዲያደርግ እና ህዝብንም ይቅርታ እንዲጠይቅ ህወሓት ጠይቋል። ይህ ሁኔታ ለምን እንደዚህ ለማካረር ባሁኑ ሰዓት በዚህ መንገድ ለማካረር እንደተፈለገ ግልጽ አይደለም። ግን የተለያዩ የፖለቲካ ሊቃን ደጋግመው እንደተናገሩት ይህ ጉዳይ የመንግስት ግልበጣና የሌላ እጅ ያለበት ጉዳይ ሳይሆን የራሱ የኢሃዴግ የስልጣን ሽኩቻ እንደሆነ ተናግሯል። ይህም መግለጫ ከምንም በላይ ያንን ግልጽ የሚያረግ መግለጫ መስሎ ነው የታየን። አዴፓ እነገር ሳይረግ ቢገኝ ከአዴፓ ጋር አብሮ መስራት እንደማይችሉ ሁሉ ነው በማስጠንቀቂያነት የተናገሩት። ይህ መግለጫ በትግርኛ ብቻ ነው የወጣው። መግለጫው እንግዲህ ይሄንን ተርጉመው የቢቢሲ አማርኛ ክፍል የመግለጫውን ይዘት በዚህ መንገድ አስቀምጠውት ነበር። ለሁለት ቀናት ሲካሄድ የነበረው የህወሓት ማዕከላዊ ኮሚቴ አስቸኳይ ስብሰባ ሐምሌ 3 ቀን ዓመተ ምህረት ተጠናቋል። ትላንትና ህወሓት በመግለጫው በአሁኑ ጊዜ አገሪቷን ሊበታትን ያለው ከዚህም ከዚያም የተሰባሰበ የተምክህተኞች ቡድን ነው። ይህ ኃይል እንደፈለገ እንዲንቀሳቀስ እድል የሰጠው ደግሞ አዴፓ ስለሆነ አዴፓ በአጠቃላይ ስለ ጥፋቱ በፓርቲው አመራር ላይ የተፈጸመውን ግድያ በዝርዝር ገምግሞ ራሱን ተጠያቂ እንዲያደርግ እንዲሁም የኢትዮጵያን ህዝብ ይቅርታ ሊጠይቅ ይገባል ብለዋል። ሲቀጥልም በጀነራሎችና በአመራሮች ላይ የተፈጸመው ግድያ በሐሳብና በተግባር በቀጥታና በተዘዋዋሪ እጃቸው ያለ የውስጥና የውጭ ኃይሎች ገለልተኛ በሆነ አካል በአስቸኳይ ሊመረመር ይገባል። ውጤቱም ለህዝብ በየጊዜው በመግለጽ መነገር አለበት ሲሉም አሳስበዋል። የተቋሞች ኃላፊዎችና የጸጥታ ተቋም መሪዎች ተገቢውን ኃላፊነታቸውን ባለመፈጸማቸው ለተፈጠረው ጥፋት ተጠያቂ መሆን አለባቸው ይላል መግለጫው። አያይዞ ውስጣዊ ችግሮቹን ከመገምገም ይልቅ በነገሩ የሶስተኛ አካል እጅ አለበት በማለት ጥፋቱን ለመሸፋፈን መሞከርና ህዝቡን ማደናገር ማቆም አለበት ሲልም ህወሓት አዴፓን ወንጅሏል። ስለዚህም አዴፓ ውስጣዊ ችግሮቹን ፈትሾ አቋሙን እንዲያሳውቅም እንጠይቃለን። ይህን ማድረግ ካልቻለ ግን ህወሓት ከፓርቲው ጋር ለመስራትና ለመታገል እንደሚቸገርም በመግለጫው በግልጽ አስቀምጧል። እስካሁን ያጋጠመው መሰረታዊ ችግር በኢሃዴግ ውስጥ የተፈጠረው የአሰላለፍ መደበላለቅና ኢሃዴግ ሁሉንም አይነት ጥገኛ መለካከቶች ተሸክሞ የሚኖር ድርጅት የሆነ ስለመጣ ነው ብለዋል። ቀድሞ ወደሚታወቀው ባህል ተመልሶ በህግና በደንብ መመራት ይገባዋል ይላል መግለጫው። ኢሃዴግ እንደ ግንባርም ሆነ እንደ መንግስት በቀጣዩ አመት መደረግ ስላለበት አገራዊ ምርጫ ያለውን ቁርጥ ያለ አቋም እንዲያሳውቅም በመግለጫው ጠይቀዋል። በደቡብ ብሔር ብሔረሰቦች ህዝቦች ክልል እየተነሳ ያሉት የክልል የመሆን ጥያቄዎችም ህገ መንግስታዊ በሆነ መንገድ ሊፈቱ እንደሚገባ፣ ከዚህ ውጪ የህዝብ ጥያቄ በኃይል ወይም በሌላ መንገድ ለመፍታት የሚደረግ ጥረት ፍጹም ተቀባይነት የለውም ሲል አስረግጦ ተናግሯል መግለጫው። እንግዲህ እዚህ መግለጫ ላይ ገለልተኛ አጣሪ ለጉዳዩ ሰኔ 15 ለተፈጠረው ሁኔታ እንዲቋቋም መጠየቃቸው መንግስት እያቀረበ ያለውን ነገር አለማመናቸውን የሚያሳይ ነው። በህወሓት በኩል በጣም የሚገርመው ደግሞ የትኛውም ቦታ ላይ ባወጡት ያቋም መግለጫ የትኛውም ስፍራ የትኛውም ጽሁፍ ላይ መፈንቅለ መንግስት የሚል አንድም ቃል አልተጠቀሙ። ስለዚህ ይህ እንግዲህ የሚያሳየው መንግስት ይህን ጉዳይ እንደ መፈንቅለ መንግስት ቢረዳውም እነሱ ግን የአባላቶች የትልልቅ አመራሮችና የግድያ ብለው ነው የመሰከሩት። ከዛ ውጪ ደግሞ የምርጫ ቀንም ቁርጥ ቀን እንዲወሰን የመጠየቃቸውም ሁኔታ አለ። እዚህ ላይ የአዴፓን መወንጀልም እንግዲህ ከሰሞኑም ሳይሆን ካለፈው አመት ጀምሮ በአማራ ክልልና
ትግራይ ክልል አመራሮች መካከለ ያለው ፍጥጫ አሁንም እንዳረገ በሚያሳይ ነገር ነው። አዴፓ ላይ ቀጥታ እጃቸውን ጠቁመው ይሄ ያንተ የውስጥ ችግር ነው ይሄንንም ጉዳይ በይቅርታ ህዝቡን ይቅርታ በመጠየቅ ካልፈታችሁ ከእናንተ ጋር መስራት አንችልም ብለው ተናግሯል። ይሄ እንግዲህ ለመጀመሪያ ጊዜ ሊሆን ይችላል ህወሓት ከኢሃዲግ ለመገንጠል ያደረገ ያለው ማሟሟቅም ሊሆን ይችላል። ምክንያቱም ካለፈው አንድ አመት ጀምሮ ህወሓት የራሱን አይነ መንገድ ሲከተል እንደነበር ሁሉም የሚያውቀው ነገር ነው። ይሄም በማስረጃ የተደገፈ ነው። ህወሓት ሙሉ በሙሉ ሊባል በሚችል ሁኔታ አመራሮቹ እንዳለ መቀሌ ገብቶ መቀሌ ሸሽገው በተለይ ደግሞ አንድ ትልቅ የሚባል ኖቶሪየስ የሆነ በወንጀልም የሚፈለግ የማሰሪያ ተዛዝም የወጣበት በጋዜጣም እንደሚፈለግ ማስተዋወቂያ እንዲወጣበት የታዘዘን ሰው ደብቀው አሁኑ ሰዓት አዴፓን እንደ ወንጀለኛ መፈረጅና ህዝብን ይቅርታ ጠይቁ ማለት እንደውም ከምንም በላይ ራሳቸው መልሰው መስተዋት እንዲያዩ ሊያረጋቸው የሚገባ ጉዳይ መሆን ያለበት። በተረፈ ህዝብን ከህዝብ ማጋጨት ሀገርን አረመረጋጋት ውስጥ መክተት የፓርቲ ስራ መሆን የለበትም። የፓርቲ ስራ በተለይ ደግሞ መንግስት የሆነ ፓርቲ ስራ ማረጋጋት ህዝብን ከህዝብ ማቀራረብ ነው። እርስ በርሳቸው እየተጣሉ እየተፋጩ ሌላውን ሀገር ሌላውን አካባቢ መረበሽ እንደው መሆንም የለበትም። ይህ በጣም አሳፋሪና ጅግ በቃ ማለት ከአንድ አገርን ሊመራ የመራ ካለ ፓርቲ የማይጠበቅ ድርጊት ነው። እርስ በርሳቸው መጠላለፍ ይህ ከወጡ በኋላ መንግስት የአገርን ካሽረከቡ በኋላ ሊያረጉት ይችላሉ። በአሁን ሰዓት ግን አገርን እየመሩ እንደዚህ አይነት መጠላለፍና እጅ መጠቋቆም አገርን አለማረጋጋት በጣም አሳፋሪ ለህዝቡም ለሀገርም የማይጠቅም ተግባር ነው። እንግዲህ ደብረጽዮን በተለያዩ አጋጣሚዎች የተናገራቸውን ያልሆኑ ነገሮች ሁላችሁም ተስተውሱት ነው። የትግራይ ህዝብ መገንጠል ይፈልጋል እስከሚለው እስከመጨረሻ ኮሜንቱ ድረስ ማለት ነው። እና ሀገራችን ትልቅ ጣብቂኝ ውስጥ ትልቅ ጨለማ ውስጥ ያለች ነው የሚመስለው ሁኔታው እንዳለ በየአቅጣጫው ሰላምን ሊፈጥር የሚችል መረጋጋትን ሊያመጣ የሚችል ምንም አይነት ጭላንጭል እየታየ አይደለም። እውነት ለመናገር ሁሉም ሰው በየሃይማኖቱ ሁሉም ሰው በየሊያቀርብ የሚችለው ሃይማኖትም የሌለው ደግሞ ገንቢ ሐሳብ ሊለብ የሚችለውን ያቀረበ መረጋጋት እንዲፈጠር ቢያርጉ የተሻለ ነው የሚሆነውና አሁን ህዝቡም ቢሆን አሁን እዚህም ይሄንን ዜና የምታዩም ሰዎችም ብትሆኑ መጠቋቆም ሳይሆን እንግዲህ ሰይጣኑን ማጋለጥ ስራ ላይ ተባብራችሁ ብትሰሩ በያላችሁበት ግዴታ የሆነ በሄራካል የሆነ አንድ ግሩፕ ውስጥ ራሳችሁን ማየት ወይ አንድ ሃይማኖት አባል ሆን እኩል አንድ አይነት መሆን አይጠበቅባችሁ። እንግዲህ ሰይጣን በሁሉም ሃይማኖት በሁሉም ባህል በሁሉም ሰው ዘንድ የተጠላ ነውና ያው የሰይጣንን ስራ ነው ማጋለጥ የሚገባችሁና እዚሁም ኮሜንት ላይ እጅ መጠቋቆም መሰዳደብ ሳይሆን ገንቢ ነገር ምትሉትን ብታቀርቡ እንወዳለን። የራሳችሁን ፍላጎት ነው የምታደርጉት እናቃለን። የኛንም ሐሳብ ማትቀበሉም ወደ ስድም ምትሮጡም እንዳላችሁ እናቃለን። ምንም የሚያረገን ነገር የለም። ግን ገንቢ ነው ብላችሁ ታስቡትን ነገር እና መጥፎ ነው ምትሉትን ነገር ግን አጋልጡ። ማጋለጥ እና ለህዝቡ እንዲያውቅ ማድረግ የተሻለ ነገር ሊያመጣ ይችላል ብለን እናስባለን። የመጀመሪያው ደረጃ የመጀመሪያው ስቴፕ ነው ብለን ስለምናስብ ነው። መጀመሪያ ላይ መጋለጥ ያለበት ጉዳይ መጋለጥ ስላለበት ነው። በተረፈ ሰላም ለሀገራችን ሰላም ለኢትዮጵያ። ስለምታደምጡን ሁሉ ጊዜም እናመሰግናለን። ሼር አርጉ፣ ላይክ አርጉ፣ ሰብስክራይብ አርጉ። 200 ሺህ ደርሰናል። ለዚህም ምስጋና አቅርበናል። በቅርቡ ደግሞ ለየት ያለ ነገር ለማድረግ ያሰብን ነው። እሱ ጉዳይ ላይ ተመልሰን መጣለን መረጋጋቶች ሲኖሩ። ምክንያቱም አሁን የፌስታ ወቅት አይደለም። ጉዳዮቹን ያሰብነውን ነገር ግን በቅርቡ ተመልሰን መተን በእናንተ ፈቃድ በእናንተ የምታደርጉትን አንድ ለየት ያለ ነገር ልናረጋግጥበናል። ለዛም ተዘጋጁ። እናመሰግናለን። ሰላም ዋሉ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።